ሃሎ እንዴት ናችሁ? እንኳን ወደ ቻናሌ በሰላም ተመልሳችሁ መጣችሁ። የመጀመሪያ ጊዜያችሁ ከሆነም እንኳን ለመጀመሪያ ጊዜ በደህና መጣችሁ። አይ ኖ አብዛኞቹ አላቅም ብቻ መቼም አይጠፋም በፊት የስራ ቦታዬ ላይ ማራኪ ላይ የነበረውን እንግሊሽ ምናምን አይታችሁ ጆይን ያደረጋችሁ ሰዎች እንደምትኖሩ አስባለሁ። ዝም ብዬ መሀል ላይ አየር ላይ ልተዋችሁ አልፈልግም። እንግሊዘኛ ልታስተምረን ነበር ብለን እኮ ነው የመጣነው። ላይክ ምንድነው ይሄ ምናምን ብላችሁ እንድትደበሩ አልፈልግም። በጣም መልካም ሰው ነኝ እና እሱን ታሳቢ በማድረግ ዛሬ ለጀማሪዎች because it's hard ዝም ብዬ የሆነ ትንሽ ሰፋ ያለ መጽሐፍ ነገር አድርጌ ልሞከር ፈልጌ ነበረ። ባለፈው የተባባል ነው ማለት ነው። መጽሐፍ እያነበብኩ ነው የተማርኩት ስላልኩኝ በዛ ላይ how I read books ማላቀውን ቃል ምናምን ዝም ብሎ አይዲያው እንዲኖረን እና ያው ኢንጆይ የምታረጉት ነገር ከሆነ ያው በዚሁ እንቀጥላለን። ካልሆነ ደግሞ ይሸኛል ማለት ነው። ዛሬ the video is on this book. በጣም በሚያዝናና ሁኔታ ማለት ነው። የህፃናት መጽሐፍ ነው። The Flying Machine ይላል። Oxford Reading Tree ነው። የኦክስፎርድ actually I don't know ብቻ ኦክስፎርድ የሚባል የሌቭሎች አሉት። ሌቭል 1 ሌቭል 2 ሌቭል 3 እስከ ሌቭል 9 ድረስ ነው የማውቀው። እንደዛ ሌቭሎች አሉ እና ለተለያየ የማንበብ ችሎታ ላላቸው ሰዎች ነው መጽሐፉ። ይሄ like level 6 ነው a little bit advanced but ለልጆች ነው በሚለው ስለሆነ more ወደ beginner ነው የሆነው። ይሄንን እስከ maybe ግማሽ ወይንም ያን ያህል ካልተንዛዛ ደግሞ እስከ መጨረሻው ድረስ እናነብና ግራ የሚገቡንን ቃላቶች መሃል ላይ እናነባቸዋለን ማለት ነው። ቴሌግራም ላይ ቻናል ክሬት አድርጌያለሁኝ። እንትኑን ምንድነው ስሙ የሚባለው ዩዘር ኔሙን ወይንም የቻናሉን ስም ዲስክሪፕሽኑ ላይ ሊንክ ጽፍላችኋለሁ ወይንም ሊንክ አደርገዋለሁ። እዛ ላይ ሄዳችሁ መጽሐፉን ዳውንሎድ አድርጋችሁ ለራሳችሁ ማንበብ ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ make sure to like and comment I guess or subscribe እና ወደ ገደለው እንግባ። ምንድነው ስለዚህ መጽሐፍ ማወቅ ያለባችሁ ብዬ የማስበው ነገር ከመጀመራችን በፊት it is ያው እንዳልኳችሁ የልጆች ነው። ከዛ መቀጠል ደግሞ like magic ምናምን አይነት ኤሌመንቶች አሉት። ጥንቆላ ቅብርጥስዮ ምናምን አይነት ነገር ብላችሁ የምታስቡ ከሆነ ትንሽ ሊከብዳችሁ ይችላል ለማየት። trigger warning ይደብራችሁ ከሆነ አትዩት ይቅርባችሁ። ግን ይሄን ያህል እንትን አይደለም። more like የፈረንጅ ስራ ስለሆነ ምንም ማድረግ አንችልም። anyways ምንድነው የመጽሐፉ ታይትል The Flying Machine ይላል። The Flying Machine is about this boy and his sister or his friend. አብረን እናያለን። Okay, Nadim, it's the boy's name. Nadim was at the airport with his mom and dad. They had been to America for a holiday. Now it was time to fly home. Nadim is British. መጽሐፉ የብሪቲሽ መጽሐፍ ነው። አሜሪካ ነበሩ ቪዚት ለማድረግ ከዛ በኋላ ሲመለሱ ያለው ነገር ማለት ነው። Nadim's dad was nervous. I don't like flying, he said. I hate taking off. I don't hate it, said Nadim. I love it. ምንድነው ይሄ? Nadim's dad was nervous. Nervous ያረገኛል ምናምን እንላለና ምንድነው nervous like መጨነቅ የሆነ ጥሩ ስሜት ያለ መሰማት የመረበሽ አይነት ስሜት እንደማለት ነው nervous መሆን። አንዳንዴ ደግሞ እንዴት ነው የሆነ ኤክሳይት የሚያረጋችሁ ነገር ልታረጉ ስትሉም እንደዛ አይነት ስሜት ሊኖር ይችላል። የግድ መፍራት ላይሆን ይችላል። ግን ውስጣችሁ የሆነ አላ like oh my god ፈተና አሁን ስንገባ የሚሰማን ስሜት or maybe if you're going on a date and you like the guy እንዴት አሪፍ ይሆን አይሆን ይወደኝ ይሆን አይወደኝ ይሆን አይነት የሚሰማችሁ ስሜት ማለት ነው nervous። ለመልካምም ነገር ለሚያስፈራንም ነገር ሊሆን ይችላል። ምንድነው his dad መብረር ይፈራል. He was nervous ነው ነገሩ። On the flight there was a surprise for Nadim. The steward asked him if he wanted to see the controls. Nadim was excited. Okay, excited የሚለው ቃል ምንድነው? excited መጓጓት አይደለም ቀጥታ ግን እንደዛ አይነት ስሜት የሆነ ነገር ላረግ ነው አይነት የሚሰማችሁ ነገር አለ። አሁን ለምሳሌ ነገ አሜሪካ እንደምትሄዱ ብታስቡ ዛሬ ስተኙ የሚሰማችሁ ስሜት ምክንያቱም ጥሩ ነገር ነው የገጠማችሁ ያለው and ውስጣችሁ ያንን ነገር ለማድረግ እየጓጓ ነው። እንደዛ አይነት ስሜት ማለት ነው excited ማለት። Nadim አውሮፕላን ስለሚወድ he was excited. Nadim was excited. He had always wanted to see the flight deck of an airplane. Oh, brilliant, he said. Yes, please. Flight deck ምንድነው is የፊቱ part and like ኮንትሮሎቹ ምናምን ያሉበት part ማለት ነው። ፓይለቶቹ
ፓይለቶቹ የሚሰሩበት ማለት ይችላል ፓይለቶቹ ያሉበት ኤሪያ የፊቱ አፍንጫው የአውሮፕላኑ ፊት ማለት ነው that's called the flight deck and then a flight deck brilliant ማለት አንደኛ so እኛ የምናውቀው ይመስለኛል አብዛኞቻችን brilliant የሚለውን like she's brilliant she's so smart በጣም እኮ ምሁር ነች በሚለው ነው that is of course አንደኛው ትርጉም ከዛ ደግሞ ሁለተኛው አሁን እዚህ ጋር የተጠቀሙበት መንገድ ምንድነው brilliant ማለት yes amazing I love it I can't wait like excited ሆነ ማለት ነው so he said oh brilliant he said yes please so ይሄን ነገር ለማድረግ ይሄ ልጅ ስለሚወደው አውሮፕላን he was excited he was happy so ይሄ ነገር ስላስደሰተው he said በጣም አሪፍ በሚለው ነገር ማሰብ ትችላላችሁ so if I say ለምሳሌ ፕሮግራም ለነገ ከያዝን በቃ we'll meet tomorrow at whatever 5 ከተባባል you can say oh okay brilliant so that's just saying okay great አሪፍ ጥሩ እሰይ መልካም ደግ ይሁን በሚለው መያዝ ይቻላል so english ችግሩ ምንድነው አማርኛ በየትኛውም ቋንቋ actually context በጣም ይፈልጋል so አንድ ቦታ የምታውቁት ቃል እዚህ ጋር ሲገባ ምንም መልኩ ሳይቀየር ስታዩት ያኔ የምታውቁት ቃል ይመስላል ግን አገባቡ ትርጉሙን ይወስነዋል so that's brilliant የሚለው እዚህ ጋር እንደዛ ስለሆነ ነው The steward took Nadim and his dad through the airplane. These planes are huge, said Nadim. They hold about 400 people, said the steward. There's a lot of people in one plane, that's a lot of people in one plane, said Nadim. So the steward ማለት እኛ ሆስተሶች የምንላቸው ማለት ነው. The steward took Nadim and his dad through the airplane. These planes are huge, said Nadim. They hold about 400 people, said the steward. That's a lot of people in one plane, said Nadim. Okay, so huge ማለት በጣም ትልቅ ማለት ነው 400 ሰው የሚይዝ አውሮፕላን ቦይንግ 787 ምናምን ነገር so ትልቅ plane ነው 400 ሰው ነው የሚይዘው አለው so these planes are huge አለ wow በጣም ትልቅ ናቸው እዚህ አውሮፕላኖች that's a lot of people in one plane okay so flight deck ቅድም ተባባል ነው ይሄ ማለት ነው የሚታይ ከሆነ የፓይለቱ ያውና so ፊት ለፊት ነው የሄዱት እንደማለት ነው ከዛ Nadim and his dad went onto the flight deck. They met the captain. Yeah, one abrari no captain. We're flying on autopilot, said the captain. The plane is the plane is flying by itself. Nadim looked at all the controls. I'd like to be a pilot, he said. Okay. We're flying on autopilot. Autopilot ማለት ያው auto በሚለው ምንድነው self በሚለው ነው ራስ አሁን automatic የምንለው መኪና አሁን አውቶማቲክ ነው አሁን ስንል ራሱን ያጠፋል አሁን ለምሳሌ እቺ ምሮስ ቦይለሩ በራሱ የሚጠፋ ከሆነ እና ራሳችሁ ይላችሁ ማብራት ማጥፋት የማያስፈልጋችሁ ከሆነ አውቶማቲክ ትላላችሁ so auto የሚለው ቃል means self so ብዙ ቦታዎች ላይ ሲገባ በራሱ የሚያደርግ ነገር እንደማለት ነው so አሁን አውቶማቲክ ማርሽ ሲባል I think ስለ መኪና ማቆ ነገር የለም ግን አንደኛ ሁለተኛ ሶስተኛ አራተኛ አምስተኛ ስድስተኛ ያላችሁ መቀየር አያስፈልጋችሁም so ራሱ በሚያስፈልገው ፍጥነት ራሱን እያስተካከለ ይሄዳል so አውቶማቲክ በእንደዛ ነው ማነው አውቶ የሚለው ቃል ያንን ነው የሚገልጸው so እዚህ ጋር አውቶ ፓይለት ማለት ፕሌኑ ራሱን ነው ፓይለት እያደረገ ያለው ራሱን እያበረረ ነው ያለው ጀርባዬ okay so the plane is flying by itself so ምንም መኪና የለም የሚገጨው ነገር የለም ምን የለ ሰው አየር ላይ ዝም ብሎ ራሱ መብረር መሄድ ይችላል ማለት ነው Nadim looked at all the controls እዚህ ጋር ምንድነው like ማብሪያ ማጥፊያው ሶኬቱ ማን ነው ጣቃ ያው ፕሌን አይታችሁ መቼም ታውቃላችሁ በአት ነገር ነው ያለው so controls ማለት ፕሌኑን የሚቆጣጠሩባቸው ነገሮች ማለት ነው control ያው መቆጣጠር ነው የሚለው እዚህ ጋር የገባው ደግሞ እንዴት ነው መቆጣጠሪያዎቹ በትኖቹ ማብሪያ ማጥፊያ ነገሮቹ ምናምን በሚለው ማለት ነው እነሱን ሁሉ አየና he said I'd like to be a pilot so I'd like to እንዲህ ማረክ ፈልጋለሁ ነው አሁን ሄድች ነገ ጧት ተነስቶ ፓይለት አይሆንም ግን wow like pilot መሆን ፈልጋለሁ it looks amazing ብሎ excited ሆነ okay it takes a long time to learn said the captain but what's to stop you okay so what's to stop you የሚለው expression is not directly መልስ እንዲሰጡ አይደለም well እንግዲህ ፓይለት እንዳልሆነ የሚያረጉኝ ነገሮች እንዲ ናቸው እንዲል አይደለም ግን ከባድ ነው ብዙ ጊዜ ይፈጃል ግን like ምንም ያስቆም ነገር የለም መሞከር ትችላለህ አይነት ማበረታቻ ነገር ነው ያለው so he said what's to stop you don't let him take over the controls just yet joked Nadim's dad
I'm a nervous passenger. Oh, Dad, said Nadim. Abba, hello, Kaza. After Nadim got home, he went to play at Biff and Chip's house. So, Biff and Chip የሚባሉ ጓደኞች አሉት ወንድምና እህት ናቸው እነሱ ቤት ሄደ Anina was already there Anina ደግሞ ሌላ ጓደኛቸው ናት so Nadim አለ Nadim Biff and Chip ወንድምና እህት Anina ደግሞ ሌላ ጓደኛቸው አለችና የBiff and Chip የሚባሉት ልጆች ቤት ተገናኙ Nadim told everyone about his holiday I went on the flight deck of the airplane he said I'd love to be a pilot said Anina so ስለ ትሪፑ የነገራቸው ነውና wow like አውሮፕላን ዴክ ላይ ሄድኩኝ it was amazing I loved it so much እያለ ስለ ኤክስፒሪየንሱ ያወራላቸው ነው እና አኒና ምን አለች wow amazing like እኔም ፓይለት መሆን ፈልጋለሁኝ አለችው ከዛ ያልኳችሁ ማጂክ ፓርቱ እዚህ ጋር ነው የሚመጣው mom called Biff and Chip they had to go downstairs to help wash up ምንድነው ማጠብ መታጠብ ማጠብ እቃ ማጠብም ሊሆን ይችላል እንደሚገባበት ኮንቴክስት አሁን ለምሳሌ okay wash up I'll wash up ካልኩኝ ተጣጣባለሁ በቃ ተጣጣብ ራሴን መጸዳዳት ነው ሳይሆን በቃ መተጣጠብ በሚለው ነው so እዚህ ጋር downstairs to help wash up ሲል ደግሞ ያው እቃ ማጣጠብ ቤተሰቡ እናታቸውን ሊያግዙ ወንድምና እህቱ ሄዱ ከዛ we won't be long said Chip ሲሄዱ ምን አሏቸው we won't be long which means long ረጅም ነው ግን እዚህ ጋር ምንድነው የሚገባው እንዴት ነው ብዙ ሰዓት አንቆይም ነው it's not ስለ ቁመት ስለ ርዝመት ስለ ምናምን ሳይሆን ያው ስለ ርዝመት ነው ግን ስለ ጊዜው ነው like we won't be long so ብዙ አንቆይባችሁም ቶሎ ነው የምንመለሰው ማለት ተፈልጉ እንደዛ ማለት ትችላላችሁ like okay I won't be long ካልኩኝ ቶሎ ነው መጣው ነው ሐሳቡ okay so I won't be long we won't be long አሏቸው በቃ አግዘናት ማዘርን ወዲያው ነው ከች ምንለው አሉ ከዛ Anina picked up the magic key so ይሄ መጽሐፍ በአጠቃላይ ስለምን መሰላችሁ የሆነ ኪ አለ ቁልፍ አለና ማጂክ ነው ማጂክ እንዴት ነው በአማርኛ ይመስለኛል አስማት ነው እና ምንድነው የሚያደርገው ካላችሁበት ቦታ ወይ ወደ ሌላ ቦታ ይወስዳችኋል ወይ ደግሞ ወደ ሌላ ወደ ኋላ ይወስዳችኋል ወደ ፊት ይወስዳል አላውቅም እስካሁን አጋጥሞኝ አያውቅም ግን ወደ በፊት ጊዜ ይወስዳችኋል like maybe I don't know አሁን ለምሳሌ በኢትዮጵያ ኮን ሚኒሊክ በነበሩበት ጊዜ ወይንም አጼ ቴድሮስ በነበሩበት ጊዜ አጼ ሚኒሊክ በነበሩበት ጊዜ ምናምን ወደ ኋላ they can time travel በማጂክ ኪው ምክንያት so glow ያረግና glow ማለት ምንድነው ሻይን ማድረግ እንዲ ብሎ ብርሃን ነገር ያወጣል ከዛ ወደ ድሮ ጊዜ ወይንም ወደ ኋላ ጊዜ መልሳቸዋል ማለት ነው suddenly it began to glow it took Anina and Nadim on an adventure okay so ብሎ በራና አርጎ it took them on an adventure like this so ትልቅ እሱ ይመስላል እሷ ትንሽ ትመስላለች ግን it's because እየወሰዳቸው ስለሆነ ነው I'm sorry my ring light ያው ይኖረዋል መጽሐፉን እንዳልኳችሁ ሊንክ ስለማድረግላችሁ እዛ ላይ ማየት ትችላላችሁ we won't be long said Chip Anina picked up the magic key suddenly it began to glow so ቁልፉን ስታነሳው ማብራት ጀመረ እንደማለት ነው it took Anina and Nadim on an adventure ምንድነው ያው ፊልሙን አስቡት ፊልም አይነት adventure like ወጣውረት አዲስ ነገሮችን ኤክስፕሎር ማድረግ ዋው የሚያስብል ነገር ያው it took them on an adventure ቁልፉ ማለት ነው the magic took Nadim and Anina back in time it took them to a place in America why has the magic key brought us here ለምዶ እዚህ ያመጣን ራሳቸውን ዞሮ ብለው ሲያዩ ያሉት በረሃ ውስጥ ነውና ግራ ገባቸው ለምንድነው እዚህ ያመጣን the magic key ብለው አሰቡ ምክንያቱም መጽሐፎች ላይ ማለት ነው የሆነ ነገር ሲያወሩ አሁን ለምሳሌ ስለ አውሮፕላን ሲያወሩ አውሮፕላን የሆነ ነገር የተፈጠረበት ጊዜ ወስዳቸዋል ለምሳሌ እንግዲህ በአማርኛ ኮንቴክስት ቅድም እንዳልኳችሁ ስለ አድዋ መጽሐፍ ያነበብኩ ከነበረ በዛ ጊዜ ወስዳል ነው ሐሳቡ እንዳልኳችሁ የልጆች መጽሐፍ ነው so don't come for me why has the magic key brought us here asked Anina they heard the sound of an engine the sound was coming out of a big cloud of dust so the sound ለምንድነው ብለው ያሰቡ ድምጽ ሰሙ they heard a sound so የሆነ ድምጽ ሰሙና ሲያዩ it was coming from a big cloud of dust so cloudኛ በደመና በመንለው ነው የምናውቀው ግን cloud ምንድነው የሆነ
ያለ አየር ሰብሰብ ሲል ብላችሁ አስቡት so አቧራውም ሰብሰብ ብሎ ስለነበረ a big cloud of dust so ያቧራ ደመና ይሆናል ማለት ነው ቀጥታ ትርጉሙ ሐሳቡ ግን ምንድነው አቧራው በጣም ቡኒ ያለ ስለነበረ ሽፍና አድርጎታል ነው ከዛ a man was driving towards them in a strange looking car what on earth is that wait what on earth is it asked Nadim it looks like a really old car so ሲያዩ አቧራው ተሸፍኖ የሆነ ሰውዬ አይተውት ማያውቁት አይነት መኪና እየነዳ ወደ እነሱ እየመጣ ነው ከዛ ነገር አሉ ምንድነው strange ማለት strange እንዴት ነው ያልተለመደ ነገር ማለት ነው like something strange happened ካልኩ የሆነ ያልጠበቁት ወይንም ያለመድኩት ወይንም አይቼው ማላውቀው አይነት ነገር ተፈጠረ ነው stranger ደግሞ ካረጋችሁት ማታውቁት ይሆናል ማለት ነው she's a stranger ካልኩ አላውቃትም ማቃቱ አይደለችም she's a stranger I don't know her ማቀው ሰው አይደለም አይነት ነገር ይሆናል ማለት ነው ግን strange ብቻውን ከሆነ ያልተለመደ ወይንም ከተለመደው ነገር ወጣ ያለ ነገር ማለት ነው okay so እነሱ ያን መኪና ሲያዩት ከለመዱት የተለየ ነው what on earth is it asked Nadim ምንድነው ይሄ ነገር what on earth is it expression ነው so የምትጠቀሙት መቼ ነው ይሁን ምንድነው ይሄ ደግሞ ምን ጉዳ መጣችሁብኝ አይነት ነው ያው እንዳገባቡ ግን what on earth is it just means ምድር ላይ ይሄ ነገር አይቼው አላቅም ነው ኮንቴክስቱ earth is ምድር ያው ዓለም ከዛ ደግሞ what on earth so it's an expression so ቀጥታ ትርጉሙ አይመችም ግን አይታችሁት የማታውቁት ነገር ሲሆን when ምንም ሴንስ ሊሰጣችሁ የማይችል ነገር ከሆነ what on earth is it what on earth are you talking about ማለት ነው ምንድነው የምታወራው ይሄ ከእውነታና ከዓለም የራቀ ወሬ አይነት ነገር ነው ላልጠበቃችሁት ላለመዳችሁት ለማታውቁት ነገር what on earth የሚለው መጠቀም ትችላላችሁ it looks like a really old car you can't stand there so ሲያዩት ምንድነው አሉና አሮጌ በጣም የቆየ አሮጌ መኪና ይመስላል ተባባሉ it looks like a really old car you can't stand there called the man you'll be in the way of the flying machine አለ so ሌላ ሶስተኛ ካራክተር እዚህ ጋር ኢንትሮዲዩስ ተደረገ እዛ ጋር መቆም አትችሉም በፍላይንግ ማሽኑ በሚበረው ማሽን ምንድነው መሳሪያ ነው so okay አውሮፕላን እየፈጠሩ ነው የመጀመሪያው አውሮፕላን ያልተፈጠረበት ጊዜ ነው የወሰዳቸው ቁልፉ ነው ነገሩ so you can't stand there called the man you'll be in the way of the flying machine so in the way ማለት ምንድነው መንገድ ላይ ትሆናላችሁ እንዲ በመንገዱ ትሆናላችሁ so መኪናው ያንን አውሮፕላን ነገሩን እየጎተተ እየመጣ ነው እነሱ እዚህ ጋር ቆመዋል እንዲ ፊት ለፊቱ so like ከፊት ዞር በሉ መንገዱ ላይ ትሆናላችሁ አላቸው you'll be in the way of the flying machine አለ A strange looking airplane was standing by a barn. So, ቅድም እንዳልኳችሁ strange looking ያልተለመደ መልክ ያለው አውሮፕላን ቆሟል. Was standing by the barn. barn ምንድነው በረት ነው. ያው ላምና ፈረስ መኖሪያ አይደለ በረት. So, Nadim and Danina had never seen anything like it. Another man was working on the airplane. The first man got out of the car and went over to him. Okay, so አውሮፕላኑን ሲያዩት አንደኛው ከዚህ ጋር ዞር በለው ያላቸው ሰው ያለ ከዛ ደግሞ አውሮፕላኑን ለማስተካከል እየሞከረ ያለ ሌላ ሰው አለ ከዛ the first man የመጀመሪያው ሰው got out of the car ከመኪናው ወጣና went over to him so ከመኪናው ወጣና አውሮፕላኑ ጋር ያለው ሰው ጋር ሄደ ማለት ነው so another man was working on the airplane the first man got out of the car and went over to him so went over ማለት ከመኪናው ወጣ አውሮፕላኑ ጋር ያለው ሰውዬ ጋር ሄደ Anina gasped oh I like this word gasped ማለት በቀላሉ ለመግለጽ ማለት ነው gasped she gasped what like in shock በመደንገጥ እና ያልጠበቃችሁት ነገር ሲፈጠር you can gasp what አይነት ስሜት ማለት ነው so ምንድነው የሚገልጸው ኤክስፕሬሽኑ ይሄ ድምጹ ያው በሉት ድንጋጤ surprise shock ያልጠበቃችሁት ነገር ሲሆን you can gasp ስትሉ she gasped ማለት ነው okay Anina gasped the two men looked alike so ለምንድነው ያለችው ሲያዩአቸው አንድ አይነት ናቸው ከዛ she said they must be twins twins ማለት ምን ማለት ነው መንታ ናቸው ሲያዩአቸው wow these people are አንድ አይነት ነው የሚመስሉት መንታ ናቸው ከዛ they must be twins she said to Nadim Hello, said the second man. I'm Henry and this is my twin brother, Harold. Who are you?
So ራሳቸውን አስተዋወቁ I'm Nadim this is Anina said Nadim okay so ያው እንዳልኳችሁ ብዙ ሰዓት ይፈጃል አሁን ራሱ 20 ደቂቃ ቪዲዮ ሆነ እንዳልኳችሁ ደግሞ አሁንም I will link ቴሌግራሙን so ሄዳችሁ ማየት ትችላላችሁ ብዙም ይከብድ ነገር የለውም ያው I think እኔ over explain ስለማድረግ ነው ነገሮችን የተንዛዛው so I don't know ቀረውን ፓርት ማንበብ የምትፈልጉ ከሆነ let me know we can read the rest ኮሜንት ላይ አሳውቁኝ የቀረውን ማንገሪ እንጂ ምን ሆነሽ ነው ግማሽ ላይ አንጠልጥለሽ የምታዩ ምንድነው ችግርሽ ምናምን ካላችሁ ለመቀጠል እንችላለን ፓርት 2 ያው እንዳይረዝም ብዬ ነው መርዘሙ ምንም bother የማያረጋችሁ ከሆነ ደግሞ በሚቀጥለው ሙሉውን መጨረስ እንችላለን at the same time so ያላችሁን አስተያየትና ኮሜንት ከወደዳችሁት ከጠላችሁት ካበሳጫችሁ ካናደዳችሁ ምቱኝ ካላችሁ እሱን አትንገሩኝ መስማት አልፈልግም so ያላችሁን አስተያየት ኮሜንት ላይ አሳውቁኝ thank you for watching much love and I hope አንዳንድ ነገሮችን ትንሽም ቢሆን ይዛችሁበታል ብዬ ተስፋ አደርጋለሁ በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑ bye